ሜርካቶ ቲዩብ። እንስተለን ተመልካቾቻችን ይሂ ሜርካቶ ቲዩብ ነው። በዚህ ቻናል ባገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በሜርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሽ ዋይት ካንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውንም ነገር በኮሜንት ያሳውቁን። በዛሬው ዝግጅታችን ባህላዊ አልባሳትን ገንሎት ቀርበናል። መልካም ቆይታ። እሺ አሁን ደግሞ የጻናቶች የልጆች ያከኝን ሲያሳየኝ እንጀምራለን። ይሄ ልጅ ነው ሳይዙ እንደድሚያቸው ነው። ሱፍና ወርቀዘቦ የተቀላቀለበት ነው ጥለቱ። ወርቀዘቦ ማለት እቺ ብጫዋ ነች። ሱፍ ማለት እቺኛው አምሮዊ ከለር ነች። ጨርቅነቱ ይለያል ነው እንትኑ። ጨርቅ ሱፍ ማለት እቺ ክሯ ነች። ኦኬ ክሩ ስም ነው። የክሩ ስም ነው። አዎ ሱፍና እቺ ወርቀዘቦ ነች። እሺ ይሄ ጥልፉም ሱፍ ነው። እሺ ይሄ ለስንት አመት ልጅ ነው የሚሆነው? እንደ ልጆቹ ሳይዝ ነው። እኛ ግን ያዘጋጀነው ያው ለአራት ለአምስት ምናምን ብለን ነው። እሺ ግን ይሄ ልጆቹ ሳይዝ ወስኖ ከዚህ የሚያንስ ደግሞ ሳይዝ አለ። ለአንድ አመት ምናምን ነው። እህ ለአንድ አመት ምናምን ነው። እሺ ይሄ ግን በሰባ ነው። ይሄ ከዚህ የሚያንስ አለ። እቺ የመጨረሻ። እሺ ይሄ ትንሹ ሳይዝ ነው። ይሄ የመጨረሻ ትንሽ ብለን ያዘጋጀነው ነው። እሺ ለአንድ አመት ተኩል ብለን ነው ያዘጋጀነው ልጅ። እሺ አሁን ዋጋቸው ስንት ይባላል? አሁን እነሱ ከትንሾቹ ጀምረ ወደ ትልቅ ያለ ሲመጣል እኛው 350 ነች። 350 በዚህ ሳይዝ ሆኖ የተለያየ የለውም። አሁን ለምሳሌ ሳባነቱ ቀደም እንደበለለው የተለያየ እንዳየ ነው እዛ ጋር ትልልቆቹ ላይ ማለት ነው ይኖራል። እስቲ ሲለያይ ዋጋው ምን ያህል ይጨምራል ይቀንሳል? እንደ ጠለቱ ነው። ቢበዛ 50 ብር ምናምን ሊጨምር ይችላል። 50 ብር ይሄ ዲዛይኑ ነው የሚለየው። ይሄ ዲዛይን በተለየ ቁጥር ዋጋው እዛም ይጨምራል። አሁን ሳባ በሳባ ሲሆን ስንት ይሆናል? አሁን ሳባ 350 ነው። 350 ነው ብለኛል። አሁን ይሄኛው ሳባ አይደለም ወይ ውስጠኛው አይደለም? ይሄም ሳባ አይሆንም እኮ። ይሄማ ፑማ ነው፣ ገበር ነው። ፑማ ነው ብለኛል። ገበር የሁሉም እንደዛ ነው። ኦኬ የልጆች ይችኛው አነች ምትል? አይ ትላልቆቹም ላይ እንደዛ ነው። ይችኛው አነች ምትል? ይችኛው ዲዛይን ሳባ በሳባ ነው ብለኛል። ይሄ ምንም ማለት ነው። እና ለልጆቹም ሆኖ በዚህ የለም በሱ ልጅ ብዙ ጊዜ አይሰራም። በዚህኛው ምንም ምን አይሰራም። በገበር ነው፣ ሙሉ ገበር ነው የሚሰራው። እሺ ይሄ ሙሉ ገበር ነው። እሺ እንደነዚህ ለተደልቆቹ ሙሉ እንትን አይሆንም፣ ምክንያቱም ማቴሪያል በጣም ስለሚፈጅ ዋጋውም ውድ እንዳይሆንባቸው ብዙ ጊዜ ስለሚፈልጉ ተጣጣኛ ዋጋ እንዲሆን ነው። እሺ ስንት ነው በዛ ጥግ ያለው? ስንት ነው ይሄም? አንድ ነው 350 ነው። 350 አዎ። እሺ ይሄኛው ሳይዝ ሲጨምር በለው ነው፣ ቀይ ነው። ጥለቱ ሱፍ ነው። እሺ ይሄም ሱፍ ነው። ጨርቁ ያው ምን ነው ነሽ ስንት ይባላል? ይሄ 500 ብር ዋጋው። 500 ብር 500 ለ10 አመት ለ11 አመት እንደ ሰዎቹ እንደ ፍስካላቸው። እሺ በዛ ጥቅ ያለውስ? 350 ነው እንደ ይሄኛው እና ይሄ አሁን ይሄኛው ሱፍ ነው። ይሄ 70 ነው ክብ። እሺ ይሄኛው ታቸውም የምትመሳሳይ ነው። እንትን አርብም ይለያያል። ለምሳሌ አርብ ማለት ይሄ ሁለት አርብ ነው። አይ ሁለት ነው፣ አንድ ሁለት ነው። ይሄ ሶስት አርብ ነው፣ ሰፊ ነው። እስቲ አርብ የሚባለውን ነገር ትንሽ አስረዳን። አርብ ማለት እቺ ማጋጠሚ አንድ ነች። አይ አንድ ይሄ አንድ ነው፣ ይሄ ሁለት ይሆናል፣ እዚህ ጋር ሶስት ይሆናል። ብዙ ጊዜ ዋጋም ልዩነት የሚፈጥረው እሱ ነው። ይሄ ሁለት ነው። ሁለት አርብ ሲሆን ይቀንሳል ማለት ዋጋው ይቀንሳል። እሺ አርቡ ጋር እስቲ ስለ አርብ ስለሚባለው አስረዳን። አርብ ያልከን ነገር አርብ እቺ ነች መጨረሻው። ያንድ እቺ ነው ሁለት ሆነ ማለት ነው። እሺ ይህ እንደምታየው ሶስት ነው። አንድ እዚህ ጋር አለ፣ እዚህ ጋር ሁለት አለ። እችኛው የምትመጣው ሶስት ነው የምትሆነው። ዋጋውም በዛ መጠን ይጨምራል ማለት ነው። አሁን ቆይ እዚህ ጋር አንድ ነገር ልጠይቅ። አሁን ከዚች እስከዚች እዚህ ጋር አንድ አርብ ነው ማለት ነው። አሁን ሲገዛ ለብቻው እንደዚህ ተቀዶ ነው የሚገዛው ማለት ነው። ብትኑ ሲገዛ ኖርማሉ ሶስት አርብ ነው የሚሆነው ብዙ ጊዜ እና እንዴ ለማምጣት ብለ ብዙ እስከገዛ ወዲህ አንዳንድ ትቀንስለታለህ ማለት ነው። እሺ አንድ ቀንስክለት ማለት ዋጋውን ትቀንሳለህ ማለት ነው። ሶስቱ አርብ ግን ከሰፋ ዋጋው ያው ጨምረ ነው የሚሰፋው እና ለስፌት እንዳይመች ነው ብዙ ጊዜ። ያው ትንንሽ ልጆች ሶስት አርብ ይሰፋቸዋል። ሁለት አርብ ነው የሚሆነው። ሁለት አርብ እና ሁለት አርብ ግን አንዳንዴ ጥብቅ የሚላቸው ሰዎች አሉ። እንደ ልጆቹ ፍረም ከሆኑ ሁለት አርብ ብዙ ምቾት አይሰጣቸው። ትልቁ የሚባለው በስንት አርብ ነው? ሶስት አርብ ነው ከትልቁ። ትልቁ ትንሹ የእንትኑ ስፋት ነው። አርብ ሶስት ሆኖ እቺ አርብ እንትነች ርዝመቷ ያው ከ50 አይበልጥም። የአዋቂ ሲሆን ግን 85
ተመልካቾቻችን የዛሬው ዝግጅታችንን በዚያው አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ Subscribe በማድረግ የደውል ምልክቷን ይጫኑ። Like, Share, Comment በማድረግ የዩቲዩብ ቤተሰብ ይሁኑ። ለዛሬው ሰላም። Mercato Tube.